የተቋማት አሰራር ዲጂታላይዝ መሆን ጊዜና ድካምን ከመቆጠብ ባሻገር የሰነዶችን ደህንነት ለመጠበቅም ያለው ሚና የጎላ ነው። ይህን አሰራር ከተገበረ 6 ዓመታትን ያስቆጠረው የተክለ ሃይማኖት ሆስፒታልም አሰራሩን ዲጂታላይዝ ማድረጌ የተገልጋዮችን መረጃ በአግባቡ ለመያዝ ጠቅሞኛል ይላል። በኤሌክትሮኒክስ ዳታ መልክ ስለሆነ የተያዘው ከ20 ዓመት በኋላ ከማንኛውም ጊዜ በኋላ የክምናው መረጃ ቢፈለግ በሲስተሙ በደንብ በተደራጀ መልኩ የኛ ሆስፒታል ውስጥ ያደረገው የትኛውም የክምና ታሪክ በሱ ቋት ውስጥ በቀላሉ ማግኘት ይቻላል ማለት ነው። በኤሌክትሮኒክስ በባካፕ መቀመጣቸው ከብልሽት ከታሪክ እንትን መጥፋት ያድናል ማለት ነው። የዲጂታል አሰራርን በግልም ሆነ በመንግስት ተቋማት ለማስፋፋት የአምስት ዓመት እቅድ የሆነውን ዲጂታል 2025 ስትራቴጂ ነድፎ በመስራት ላይ የሚገኘው ደግሞ የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። ስትራቴጂውን ኡን ለማድረግም በቴክኖሎጂ መሰረተ ልማት ግንባታ በክሎት ማሻሻያና ሌሎች ዘርፎች ላይ በመስራት ላይ መሆኑን ይገልጻል። ዲጂታል ኢኮኖሚን መገንባት አለብን ስንል አንዱ ለዲጂታል ኢኮኖሚ አስቻይ የሚባለው የዲጂታል አይዲ መኖር። አንድ ሰው አንድ ህጋዊ የሆነ መታወቂያ ይኖረዋል። ሌላኛው የኢዝ ኦፍ ዱዊንግ ፖርታል የቢዝነስ ስርዓቶችን ቀላል ሆኖ እንዲሰሩ መሰረታዊ የመንግስት አገልግሎቶችን አውቶሜት ማድረግ። እንግዲህ በጣም በርካታ ድርጅቶች አሰራሮቻቸውን አውቶሜት እያደረጉ ነው ያሉት ማለት ነው። ወደ ቴክኖሎጂ እየቀየሩ እየሰሩ ባሉበት ጊዜ ነው ያለው። በዚህም 25 የፌደራል ተቋማት 342 ያህል አገልግሎቶቻቸውን በበይነ መረብ ታግዘው በመስጠት ላይ መሆናቸውን ተገልጿል። ይሁንና የቴክኖሎጂ ተለዋዋጭነትና የፋይናንስ እጥረት ባለፉት 3 ዓመታት ውስጥ የተስተዋሉ ፈተናዎች መሆናቸውን ተብራርቷል። መሰረተ ልማት ዘርጋ ስንል እያንዳንዷ በጣም ትልልቅ ገንዘብ የሚጠይቅ እንደመሆኑ እሱ ትንሽ ክፍተቶች አሉ። እነዛን ክፍተቶች ግን ከሌሎች አጋር ድርጅቶች ጋር በመተባበር ግል ዘርፉንም በደንብ እንዲሰራ ከማድረግ እየተሰሩ ያሉ ጥረቶች አሉ። ተለዋዋጭ መሆኑና በየጊዜው በጨረታ ሂደት ያለ ራሱ ሌላ አዲስ ቴክኖሎጂ ሊመጣ ይችላል እና እንዲህ አይነት ነገሮች አሉ። ሁሉም ባለድርሻ አካላት ከተባበሩ የተያዘውን እቅድ ማሳካት ይቻላል ያለው ሚኒስቴር መስሪያ ቤቱ የግል ዘርፉ ከህግ አንጻር የሚገጥመውን ችግር ለመቅረፍም እየሰራው ነው ብሏል።